የሚያልፈው ዓለም ወደማያልፈው ወደማያልፈው ከሚያልፈው ዓለም ወደማያልፈው አረገች ድንግል ወደማያልፈው ከሚያልፈው ዓለም ወደማያልፈው ወደማያልፈው ከሚያልፈው ዓለም ወደማያልፈው አረገች ድንግል ወደማያልፈው። ሊቀ ትጉሃን አባታችን ባህታዊ ገብረ መስቀል በመካከላችን አሉ። ስለዚህ እሳቸው ደግሞ ለልጆቻቸው ብሩካኔም ትምህርትም ይሰጣሉ። ቀጥታ ወደ እሳቸው ነው መወስዳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን አደራችሁ? እንኳን አደረሳችሁ። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ ምልጃዋ ይሄ ነው። ደስ ይበላችሁ። ክብር ለመድኃኒዓለም። አማላጅነቷ ይሄ በእግዚአብሔር ፊት ጸጋ አግኝተሻል ነው። አንድ ባለስልጣን ፊት እንኳን ጸጋ ያገኘ ሰው ከሌ ባለስልጣን አለኝ፣ አጎት አለኝ፣ አክስት አለኝ፣ ዘመድ አለኝ ይላል አይደለ? ወገኖች እዚህ ምድር ላይ እንኳን ትንሽ ጸጋ ፊት ታገኛችሁ። ድንግል ማርያም ግን ጸጋ ያገኘችው በማን ፊት ነው? በማን ፊት ነው? ንገሩኝ። በፈጣሪያችን በመድኃኔ ዓለም ፊት ነው። ክብር ለመድኃኔ ዓለም ይሁን። ጸጋ አግኝተሻል። መርሕ ለመንግሥተ ሰማያት፣ የመንግሥተ ሰማያት መሰላል ሆነሻል። ሰውና እግዚአብሔርን አስታራቂ ሆነሻል። ደስ ይበላችሁ። ክብር ለመድኃኔ ዓለም ይሁን። አዎ ሰውና እግዚአብሔርን እንድታስታርቅ ጸጋ ተሰጣት። ልጇ ኢየሱስ ክርስቶስ ያስታረቀን ከራሱ ጋር ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ በእግዚአብሔር ሆኖ በክርስቶስ ሆኖ ከራሱ ጋር አስታረቀን ይላል። ልጇ መድኃኔ ዓለም ከራሱ ጋር ነው ያስታረቀ። ድንግል ማርያም ግን ዓለሙን ከእግዚአብሔር ጋር አስታረቀች። ደስ ይበላችሁ። ዓለሙን ከእግዚአብሔር ጋር አስታረቀ። መሐር ወልዴ የተዘከር ኪዳኔ እያለ በሰጠኝ ቃል ኪዳን በማይሻረው በማይለወጠው በቃል ኪዳን ማርልኝ እያለች እኔንና እናንተ ከኃጢአት መንገድ ወደ ጽድቅ መንገድ ታድናለች፣ ታገናኛለች። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። ስለዚህ ነው ቅዱስ ገብርኤል ሶስት አብይ ነገር ተናግሯል። አንደኛው የመጀመሪያው ስለ አማላጅነቷ ሲናገር አሁን የጠቀስኩላችሁ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ ዓለሙን ከእግዚአብሔር ጋር ታስታርቂያለሽ፣ ሰውን ታማልጃለሽ። ምዕመናንን ሳሊለነ ቅድስት እያሉ የሚጠሩሽን የከበቡሽን ልጆችሽን ባልንጀሮችሽን እነሆ በልጅሽ በንጉሡ እልፍኝ ታስገቢያቸዋለሽ አለ። ክብር ለመድኃኔዓለም ይሁን። አዎ እነዛን ምዕመናንን በትሕትና በእምነት በፍቅር በሥነ ምግባር የታነጹትን እነዛ ልጆችሽን ወገኖችሽን ዘመዶችሽን እነዛ ምዕመናንን ከእግዚአብሔር ጋር እያስታረቅሽ ከመድኃኔ ዓለም እያስታረቅሽ ወደ መንግሥተ ሰማያት ወደ ንጉሡ እልፍኝ ታስገቢያቸዋለሽ አለ። ክብር ለመድኃኔ ዓለም ይሁን። ታስገባለሽ። አትፍሪ፣ ጸጋን አግኝተሻል። ይህ በእግዚአብሔር ፊት ያገኘችው ጸጋ ነው። አዎ ማርልኝ ለማለት የተሰጣን ጸጋ ነው። አዎ ይቅር በላቸው ለማለት የተሰጣን ጸጋ ነው። ሌላው
ሁለተኛው አብይ ነገር ቅዱስ ገብርኤል የተናገረው ጸጋዬ ሞላብሽ ማርያም ሆይ ጌታ ካንቺ ጋር ነውና ደስ ይበልሻል። ክብር ለመድኃኔዓለም። ጌታ ከማ ጋር ነው አላት ቅዱስ ገብርኤል። ካንቺ ጋር ነው ወገኔ። አሁን ኢየሱስ ኢየሱስ ስላልን እንድን ይመስላችኋል? ድንግል ማርያም አታስፈልገንም። እኛ ኢየሱስን ተቀብለናል። እኛ የኢየሱስ ነን የሚሉ የሉም አሉ? ንገሩ። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ እንዲህ ተጽፏል። ጌታ ሆይ ጌታ ሆይ፣ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ታምራት አላደረግንም ይሉኛል። እኔም እናንተ አመፀኞች፣ እናንተ አመፀኞች፣ የአባቴን ፈቃድ ያልፈጸማችሁ፣ እናቴን ያላመናችሁ፣ አዎ በእውነት አላቃችሁም እላችኋለሁ። በዚያን ጊዜ ጥርስ ማፋጨት ወደ ጨለማ፣ አዎ መከራ ወደ በዛበት ይጣላሉ ይላል። በልብ አምላክ የታሰበች በእግዚአብሔር የተመረጠች በመላእክት የተመሰገነች በሰው የተመሰገነች ድንግል ማርያም የኔና የናንተ እናት ናት። ክብር ለመድኃኔዓለም። አክብር አባከወመከ ማለት እናት አባትን አክብር ማለት፣ አዎ በላይ በሰማይ አባትህ የፈጠረ ያ የሰራህ እግዚአብሔር እሱ አባትህ ነው። ክብር ለመድኃኔዓለም። ከስጋ ከነፍስህ የተገኘችዋል አካልህ ወገንህ የሆነችው የሐናና የኢያቄም ልጅ የሆነችው ድንግል ማርያምን እናቴ ብለህ አክብር ያለ። ክብር ለመድኃኔዓለም። እናትህ እሷ ስለሆነች፣ አዎ ያለ እሷ ምንም ስለሌለ ሁሉ ትውልድ ያሰበጽኒ ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል የእግዚአብሔር እናት ሆናለችና። ክብር ለመድኃኔዓለም ይሁን። ወላዲት አምላክ አዎ ቅድስተ ቅዱሳን ድንግል ማርያም የእግዚአብሔር እናት ናት። ክብር ለመድኃኔዓለም ይሁን። በእሱ ፊት ጸጋ አግኝተሻል። አዎ ለማማለድ በቅተሻል፣ ለማስታረቅ በቅተሻል። አማላጅ ማለት አስታራቂ ማለት ነው። ኢየሱስ ክርስቶስ ከራሱ ጋር አስታረቀም ብያችኋለሁ። ድንግል ማርያም ግን ሰውና እግዚአብሔርን አስታርቃለች። በጨለማ ውስጥ ለነበሩት ብርሃን ወጣላቸው። ክብር ለመድኃኔዓለም ይሁን። ለዚህ ነው ቅዱስ ገብርኤል አዎ ማርያም ሆይ አለ፣ ማርያም ሆይ ጌታ ካንቺ ጋር ነውና ደስ ይበልሽ አላት። ክብር ለመድኃኔዓለም። ሦስተኛው እንዲህ አላት፣ ድንግል ሆይ ትጸንሻለሽ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ፣ እርሱም የልዑል እግዚአብሔር ልጅ ይባላል አላት። ክብር ለመድኃኔዓለም ይሁን። እነሆ መንግሥቱ እስከ ዘላለም ድረስ የጸና ነው ይላል። ክብር ለመድኃኔዓለም ይሁን። እስከ ዘላለም ድረስ አዎ፣ በያዕቆብ ላይ ይነግሳል ወገኔ። ለዘላለም ንጉሥ ነው። የንጉሶች ንጉሥ ነው። አልፋ ኦሜጋ ነው። ኢየሱስ ክርስቶስ ሕያው ነው። ክብር ለመድኃኔዓለም ይሁን። እናቶቼ፣ አባቶቼ ከክርስቶስ ጋር መንገስ ከፈለጋችሁ፣ ዘላለማዊ ሕይወት ከፈለጋችሁ እንደ ኤልሳቤጥ አመስግኗል። የጌታዬ እናት በሉ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ በሉ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በሆድ የዘለላለች። ክብር ለመድኃኔዓለም። ያን ጊዜ የድንግል ማርያም ድምፅ በጆሮዋ ሲገባ ያን ጊዜ
እየሮጠች ወጣች ኤልሳቤጥ ድንግልን ልታቅፋት። እስቲ በሄ በአይነ ህሊና ሂዱ ቀፏት ያዟት እስቲ ያን ጊዜ ይደረግላችኋል። ሮጣ ወጣች። እቅፍ ስታረጋ ድንግል ማርያምን ኤልሳቤጥ መንፈስ ቅዱስ ተሞላች ይላል ክብር ለመድኃኒዓለም ይሁን። ያን ጊዜ እንዲህ አለች፣ አንቺ በሉ እባካችሁ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማህፀንሽን ፍሬ ኢየሱስ ክርስቶስ የተባረከ ነው አለቻት። ክብር ለመድኃኒዓለም። ይሄ ነው እኮ እኛ የምንለው፣ እንደ ቅዱስ ገብርኤል በሰላመ ገብርኤል እንላለን፣ እንደ ኤልሳቤጥ አዎ የማህፀንሽ ፍሬ የተባረከ ነው እያል በሰላመ ገብርኤል እንደግማለን፣ እንጸለያለን፣ እናመሰግናለን። ምስጋና ይገባታል አይገባትም? ይገባታል አይገባትም? አመስግኑ። ክብር ለመድኃኒዓለም። ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ላስተማረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ። ዕቃ ቤት እንዲኖራት፣ ደወል ቤት እንዲኖራት፣ ክርስትና ቤት እንዲኖራት የመጀመሪያው ስላብ ተሰርቷል። እኔ የምጠይቀው ሁለተኛውን ነው። ሌላው ነገር አለን ብለዋል። ሲሚንቶም አለ፣ አሸዋም አለ፣ ጠጠርም አለ። የሚያስፈልገው ብረት ብቻ ነው። ስንት ያስፈልጋል መሰላችሁ? 500,000 ብር ያስፈልጋል ለብረት ብቻ ነው። እኔ ከመጣው ደግሞ ስራ መስራት ነው የምፈልገው። እንደምታውቁት እስካሁን ድረስ 1114 ቤተ ክርስቲያን አስመርቀናል። ክብር ለመድኃኒዓለም ይሁን። 257,000 ብር ገብቷል። ሌላው ሲገባ ብረቱን ሄደው ቀጥታ አምጥተው ስራውን ይጀምራሉ። ስለባረከን፣ ስላከበርከን፣ ከፍ ከፍ ስላደረግከን በማይመቸው ስፍራ አንተን የሚመቸውን ቃልህን እንድንሰማ ስላደረግከን ስምህ ለዘላለም የተመሰገነ ይሁን። አመስግኑት እግዚአብሔር። ክቡር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል፣ እነሆ የእግዚአብሔርን ቃል የሚጠግነውን የሚያጽናናውን የሚያረጋጋውን የእግዚአብሔር ቃል ስትመገቡ የቆያችሁ እንደምን ቆያችሁ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን አማላጅነት ለሕዝባችን ለሀገራችን ይትረፍልን። የቤተ ክርስቲያን አምላክ ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። አባታችን ሆይ